ሰላም እንኳን ወደ ካቲያ V5 ሶፍትዌር ቱቶሪያል በሰላም መጣችሁ። በዚህ ቱቶሪያል ስለ አንደርስታንዲንግ ዘ ስክሪፕቸር ተርምስ ወይም ደግሞ የስክሪፕቸር ተርሞችን ማወቅና መረዳት የሚለውን እንመለከታለን። በዚህም ቱቶሪያል ሁለት ተርሞችን እንመለከታለን። የመጀመሪያው ስፔሲፊኬሽን ትሪ፣ ሁለተኛው ደግሞ አብሶሉት አክሲስ ይሆናል። እስቲ እያንዳንዱን አንድ በአንድ እንመልከት። ስፔሲፊኬሽን ትሪ በቲዮሪያል 9 እንደተመለከትነው ስፔሲፊኬሽን ትሪ የምንሰራውን ስራ እንዴት እንደተሰራ መረጃ የሚሰጣን ማለት ነው። ይሄም ልክ እንደ ማናጀር ልናየው እንችላለን። ይሄም ሞዴላችን ስንሰራ እጅግ ጠቃሚ ቱል ነው። የዲዛይን ተግባራችን እየጨመረ በሄደ ቁጥር ስፔሲፊኬሽን ትሪ ላይ ያሉ አካሎች ወይም ኮምፖነንቶች ወደታች እየጨመሩ ይመጣሉ ማለት ነው። ሌላኛው አብሶሉት አክሲስ ነው። በስክሪፕቸር ወርክቤንች ላይ በዲፎልት ኦሪጅን ላይ ማለትም 0.0 የሚያልፉ አግዳሚ ሆሪዞንታል እና ቋሚ ቨርቲካል አክሲሶች አብሶሉት አክሲስ ይባላሉ። ይህም ሶስት አካሎች ይኖሩታል። የመጀመሪያው ኦሪጅን ነው። በዚሁ በስክሪፕቸር ወርክቤንች ላይ አብሶሉት ሆሪዞንታል አክሲስ እና አብሶሉት ቨርቲካል አክሲስ የሚገናኙበት ነጥብ ኦሪጂን ይባላል። ይህም በስፋት የሚያገለግለው ዳይሜንሽናል ኮንስትሬንት በስክቻችን ላይ ስናደርግ ነው። ሌላኛው ኤጅ ዳይሬክሽን ነው ወይም ሆሪዞንታል ዳይሬክሽን። ለሆሪዞንታል አክሲሳችን ቲዩ የሆነ አቅጣጫ ኤጅ ወይም ሆሪዞንታል ዳይሬክሽን ይባላል። ሌላኛው ቪ ዳይሬክሽን ወይም ቨርቲካል ዳይሬክሽን ነው። ለቨርቲካል አክሲሳችን ቲዩ የሆነው አቅጣጫ ነው ማለት ነው። በቀጣይ ቱቶሪያል ስለ ቱልባር ሲንስ ስክሪፕቸር ወርክቤንች እንመለከታለን። አመሰግናለሁ።